እነሆ በአንተ ፊት የተከፈተ በር ሰጥቻለሁ፣ ማንም ሊዘጋው አይችልም። ዮሐንስ ራእይ ምዕራፍ 3 ቁጥር 8 የተከፈተ በር አለ፣ ማንም ሊዘጋው የማይችልም። የተከፈተ በር አለ፣ ማንም ሊዘጋው የማይችልም። ነፃውኛለው በመስቀሉ በታረደው በግ ደም መፍሰስ ሾሜዋለው በዙፋኔ የተወደደው ንጉሥ። የተከፈተ በር አለ፣ ማንም ሊዘጋው የማይችል። የተከፈተ በር አለ፣ ማንም ሊዘጋው የማይችል። ነፃውኛለው በመስቀሉ በታረደው በግ ደም መፍሰስ ሾሜዋለው በዙፋኔ የተወደደው ንጉሥ። የዘንዶው ራስ ተቀጥቅጦ ወድቋል ከእግሬ ስር፣ ማነው ከእንግዲህ የሚለየኝ ከክርስቶስ ፍቅር? ፍጹም ጨከንኩኝ ለመሰክር ለገባኝ እውነት፣ ዝምታ አላውቅም የሞተ ላዳነኝ ከሞት። የተከፈተ በር አለኝ፣ ማንም ሊዘጋው የማይችል። የተከፈተ በር አለኝ፣ ማንም ሊዘጋው የማይችል። ነፃውኛለው በመስቀሉ በታረደው በግ ደም መፍሰስ ሾሜዋለው በዙፋኔ የተወደደው ንጉሥ። ወደ እግዚአብሔር አብ ያለፍኩበት የሕይወቴ በር ቀና ያረገኝ ተቀብሎ የዳይን ቀንበር፣ የፍረቴ ሐዜም ተወግዶ አዲስ ውኛለው ጌታ መሆኑን በከንፈሬ ላለማውጃለው። የተከፈተ በር አለኝ፣ ማንም ሊዘጋው የማይችል። የተከፈተ በር አለኝ፣ ማንም ሊዘጋው የማይችል። ነፃውኛለው በመስቀሉ በታረደው በግ ደም መፍሰስ ሾሜዋለው በዙፋኔ የተወደደው ንጉሥ። የማያስተማኝ አዲስ ፍጥረት ነይ ከእንግዲህ አመኛለሁና አመልከዋለው ኢየሱስን አውርጄ በገና። የተከፈተ በር አለኝ፣ ማንም ሊዘጋው የማይችል። የተከፈተ በር አለኝ፣ ማንም ሊዘጋው የማይችል። በግ ደም መፍሰስ ሾሜዋለው በዙፋኔ የተወደደው ንጉሥ። አልመለስም ወደ ኋላ ከእንግዲህ በኋላ፣ እየናፈኩት እኖራለሁ ውዴን እንደዋላ። ሁለንተናዬ ለእርሱ ሰጠው እንድከብርበት፣ ስለፈሰሰ በልቤ ጸጋው በሞላት።
ተከፈተ በራለ ማንም ሊዘጋው የማይችል ተከፈተ በራለ ማንም ሊዘጋው የማይችል ነጻውኛለ በመስቀሉ ታረደው በግደም መፍሰስ Thank you.